Instagram and cafe, le posta te chin photo come. Like arge nye wake, when the me. Get the war. Nani, we bet had an cardlo. Aun lam salis was a gavatar, wow, conjon at Mam Nalano. And never caso would actually legend than a grat naniga for Funyando Mandigazi, said Talif. Ayo, at the actually conjonat, Genginat, Membeye, and Elana grat, Swakova dams it as Genginat. I'm going to go to the house. Kalatat and the cane, see on a bin firja Balenagan, you take a kedijal. Berget, what number? Wagaban, am the door. Yeah. A systematic number, Casirago of the door. Nagaru graga by Wodo Cocadaraja. Balenam no allo. Yagadijan. የማዘፈን ነው ያው እንደማይወዱ ታውቀ የሰዋልኩ እንጂ እኔ ነው ካለፈው እንደውም የሆነ አደጋ ደረሰበትና ፍርድ ቤት ከሷዋለው ሰው ይሆናል ፍርድ ቤት በሽማግሌ ቢያልቅ ይሻላል በፍጹም ለዛውም በዘረኝነት ነው መከሰ እንዴ መክሰሱን እሺ ከሰስ ለምንድን ነው በዘረኝነት የምትከሰ አይ የዘር ፍሬን ማቶኝ በሙስና ለክሰስ ያው ገጠር አካባቢ ላይ ልጅ ማይክ ሄደ ሰበሰበ ናጎቴን ምናምን ሄሎ እኛ ሂፕሆፕ ባገርኛ ነን እናንተ ማናችሁ እኛው ኮቡር ዘበኛ ነው እኛው ደግሞ ተሸላሚ ገበሬ Arif no. Antes mundenah kabrarau. Ene rapper ni. What? Are you kidding me? Saka bat malat lo. Unatu zinagir lamin no matam ni. Erenat, erenat, erenat etimut ne ko rapper ni. Ya, rapper.
ራፐር ነኝ ማን ነህ አንተ ደሞ ራፐር ነኝ አልኮ ቢጋጥም ባይጋጥም ብለ የዘፈንኮ ግጥምና ዜማ መሬት አግንቴ ነው ወዝም ዘነል አራዳ ሞን ነው ዘፈን ማዜማ ዘፈን እንደዚህ ነው ራፐር ነኝ መብራትና ቴሌ የሚፎካከራሉ ከኔ በላይ ጠፊ ማናለ ይላሉ ምንድነው ፉክክር አልገባኝም እሱ ለመናፈቅ ሄደው እንደ ሃና ሸንቁት በዛው እንዳይረሱ ራፐር ነኝ ዘፋኝ ትራሲሉ እንደራርቱ ላሎ ራይ ትራሲሉ መስፍነ ላሎ አያቹ አርቲስት ነኝ ብዙ ሰው ካሾ ይላል ሰው ሁሉ ካሾ ታይሾ ከሆነ ጎላይተኛ ወንድሜ ማለት ነው ታይሾ ነው የሚሉ ስል ኖ ካሾ ነው የሚሉ ታዲያ አጎት ሲያብራራ ካሾ ምን ማለት ነው ስል ተቆላምጦ ነው ካሽ ሬጅስተር ማለት ነው ለምን አለ አሁን ዝም ብለው ይደምራል ሁለት እንደጣጣፈ ዛጋ እንዲሹ ልጅጣጣ ሁለት ቢራ ዛጋ ስምን ቢራ ቆቲ ዛጋ ሁለት ቢራ አጣላይ ሲደማምር ገረመን ወጣል ለኮተን ስንሄድ መንገድ ላይ ሰውየው ካሾ ቀድሞ ነውቷል ወድቆ አረፈው ይደፍቃል ወይኔ ካሾ ቢላል ታው እንዳትና ከመንግስት ንብረት እንዳትና አረበና ታረፋቆ ይደፈቀ ነው በእናትና አንሳስ ኖ ዘድ ሪፖርቱን ይያጣል ትክለኛ ሚስቱናትና ይደበድባታል በጣም ይደበድባታል አጎቴ እኮ ማታ ጩኸት አይደለም ያ አያቴ ግቢ ነው የሚኖሩት አይ ዛሬ ማገደላት በሉና አገላገል ብሎ ይሄዳሉ ይንኳኳል ይከፍታል ቀብራራ ነው ታቃል ችግር አለ አይ እኛማ ድምጹ ሲበረታብን እንዳትገላት ብለን መምጣታችን ሶ ቮካል መሞከር አይችል ድምጹን ከፍ አድርጎ ቮካል መስራት አይችል ነጠላ ዜማ እየሰራው ነው አይ እሺ አንተ ነጠላውን እየሰራህ ነው እሷ መሆና ነው ፊቸሪንግ እየገባችልኝ አንያው ስለ ፊቸሩ ብዙ አላቅም ባይሆን ነጠላውን ስጨርሰው ወዲ በለው ነው ቋጭልሃለሁ አይ ታል በያለ እግር ጓዝ ነገር አይጣል አሁን ወደ ደክሜ አልችልም አልሆንም ለእግር ጓዝ አይጣል በትፈልግ ፈትነኝ በሌላ በሩጫ በቼዝ በዋና እንኳንስ በወዳጅ በግድ እግር ጓዝ የሚባልን ያልወድም ባለፈው በጣም ስንፍና ያጠቀዋል አንዳንዴ ሰነፍ ነውና ሰክሮ ይገባና ማብራና ማጥፈው በሩ ጋር ያለውና እሱ አልጋ ላይ ሆኖ ከአልጋው ተነስቶ ማጥፋት ስለ በጣም ስለሚሰለቸው ስልክ ያወጣል ኤልፓይ ደውላል ሄሎ ጌታ ይምልታዘዝ እስክንተላለቅ ነው መጠብቁት አለቅንኮ ተጫረስን ይላል ምን ተፈጠረ አረ እዚህ ጋር ኤሌክትሪክ ሾርት አርጎ እዚህ ጋር የተባላን ነው አለ ከዋን ነው ይጣፋል ይተኛል ኤን ስራውን እንደ ጀብዱ በየሄደበት በየመጠጥ ቤቱ ሲያወራ ከጎን ደግሞ እንጀራ ማታ እየጋገረች ለሆቴል መታከፋፍል ሴት ነበረችና ኤ ወሬሷ ጆሮ እንደደረሰ ክስ ይቀርብበታል ዳኛ ፊት ይቆማል ከሰን ትቀበላለህ ቀብረር ብሎ ቀበላለሁ ለምንድነው ማታ መብራት መታስጠፋባት ጌታዬ ጅብሰም እኮ በነፋስም ቢሆን ይደርቃል ቢይ ባለፈው ጓደኛዬ ላስተዋውቀው ገርል ፍሬንድን ይዣት መጣሁ እና ልጅቷ ትንሽ ያብታም ቤተሰብ ልጅ ናትና ጓደኛሽ ነች እንዴ ልጅቷ አዎ አበታች ገና እንደገባች በጣም ቀጭን ናት ልጅቷና አቂጥናት አለ ቴንክ ዩ ምናምን ብላ አረፋለች እሺ ስምሽ ማን ነው ዳማስ ይባላል አሪፍ ነው አንቺ በቅጡ የውሎ አበልማት ሞይ ልጅ አበል ደሞዝ ባልሽ አሪፍ ነው ለመሆኑ አባትሽ ስም ማን ነው ደሞዝ መርሻ ባላለስ አይ ጥሩ ነው አባትሽ ገበያዎች ነው የሚሰራው ኖ አይደለም ክለምናልክስ አይ ገበያዎች ካልሰራ ደሞዙን አይረሳም አንድ ጊዜ ሰይፉዬ አጥር ስር እየሸናን ነው እኔና አጎቴ ነንና ስክር ብሏል በጣም ና በቃ ብዝ ብሎና እየሸናን ዘርዬ ድመቶች ሌክቸር ማድረግ ጀመሩ እንዴ አራል ጀመሩም ለምን አልከኝ ይለዋል ይሄው ጽዳት ከድመት ተማሩ ይላል ጽሁፉ ግርግዳው ላይ ተለጠፈ አስተማሪ ሁሉ ስደት ወጣ እንዴ
አርቲስቶች ማለት እንደዚህ ሚዲያ ላይ ምናም ሲጋበዙ ያው የሚሰጡ ተመሳሳይ አስተያየት አለ። አዎ ጥበብ ላንተ ምንድናት ምናም ሲባል ዌል ለጥበብ በጣም ብዙ ዋጋ ነው የከፈልነው ሰይፊ ይገርማል ለጥበብ ነው እንዴ ተጉሳቆ ሄሎ አለቀ ቪዛው እኔ ፓርኪንግም ቢሆን ሰራለሁ አልኳ አይደል በቃ ፓርኪንግም ቢሆን ሰራለሁ ዘይት አባቴ እንዴት ነው ነገሩ እዚህ ጋር ለጥበብ ዋጋ ከፈልኩ ትላለ እዚህ ጋር ደግሞ ፓርኪንግም ቢሆን ሰራለሁ ትላለ ምን ማለት ነው ሲል ይሄን መሰለ ዝና ይዞ ፓርኪንግ እና መስራት ጥበብ አለን አንድ ማሲንቆ ቤት ከአጎቴ ጋር ገብቼ ነበርና እሺ አንዳንድ ወዳጅ አይጠፋም አረ ተቀበል አለ ለዛዝማሪ ጨዋታ አትናቁ ጨዋታ እናቅም ተቀበል ሲል ተቀበል ጨዋታ አትናቁ ጨዋታ እናቅም እንደ ዘዶ ዘናጫ እቺ መላቅ ማለት አጎቴ እዚህ ጋር ወራሽ እዚህ ጋር ወራሽ ዘርዬ በዝርጠጣ እንጂ በዝነጣ ማንንም ሰው አያውቅም።